hawaasi fayyimmate sayinse kolleeje addi addi fayyimmate ogimmanni digiretenna dipiloomunni qajeelsitanni keeshshitino rosaano techo barra maassiissinohu maassote amanyoote ana leelle rosaano maassiissinohu qoqqowu fayyimmate biiro layinkinna gashshootunna fayinaansete andaari sooreessi kalaataari kuduukamohu rosaano loosoho bobbakkanno yannara dagansa ammanamatenninna ogimmansa fajjitanno amanyootinni waattara hasiisannota kulinohu ዛሬ ደረሳችሁበት ምዕራፍ ከፍተኛ ኃላፊነት እንድትሸከሙ የሚያደርጋችሁ ሲሆን ይህን ኃላፊነት በአግባቡ እንድትወጡ አደራ እያልኩኝ የጤና ባለሙያ ስትሆኑ ኃላፊነታችሁ እጅግ የበዛ ነው እጅግ የበዛ ነው በከፍተኛ ዲሲፕሊንና ስነ ምግባር ህብረተሰቡን አገልግሉ ብረሰቡን አገልግሉ ፍጹም ታማኝነት ከናንተ ይጠበቃል ኮሌጅ ተዲነ ካላወሰነለ ሲሞኒሁ ፋይማቶ ግማ ማኖሚት ተያና ጀባላቻ ቱካኖ ሄሾ ተያና ጉሙላን ተከሰኒ ባጥኖ ባይቾይነ ሎንሳኒ ሎሶ እክኖ ተታቢሲኖ ኮሌጅ የጤና ሙያ በተለየ ሁኔታ በስብና ላይ ልዩ ትኩረት የሚሰጥ ከፈጣሪ በታች በሰው ህይወት ላይ ውሳኔ የሚሰጥ ታላቅ ሙያ ነው ጤናማነት ለልማት ልማትም ለጤናማነት ያላቸው ተስስር ከፍተኛ ነው ቶናውን ሰላማላው ማሮት ድሮሪቱ ያናነናፈ ሃማታ ፋይማቶ ገየ ቀጀልስ ተፉሽቲኖታና ጣኖ ደራሰሎስተ ዲግሬተ ደርኒ ቀጀልስታና ፋንታኖ ታታቢስ ነው ያዋሳ ጤና ሳይንስ ኮሌጅ በ1972 ዓመተ ምህረት የተቋቋመና በጤና ዘርፍ ስመጥር ባለሙያዎችን ያፈራ አንጋፋ ኮሌጅ ነው ኮሌጃችን እስከ 2005 ዓመተ ምህረት መጨረሻ ድረስ በዲፕሎማ ሙያ ብቻ ሲያሰለጥን ቆይቶ ከ2006 ዓመተ ምህረት ጀምሮ የሶስት የዲግሪ ሙያዎችን ጀምሮ ላለፉት 10 ዓመታት በዲግሪና ዲፕሎማ ሲያሰለጥን ቆይቶ ዘንድሮ በ2015 ዓመተ ምህረት በጥቅምት ወር ከፌደራል የትምህርትና ስልጠና ባለስልጣን በተሰጠው ሙሉ እውቅና በሰባት ሙያ ዘርፎች የዲግሪ ፕሮግራሞችን ከፍተናል ከሲዳማ ብሔራዊ ክልላዊ መንግስት ጤና ቢሮ በተዘጋጀው መመሪያ መሰረት ከሶስት መቶ በላይ የጤና ባለሙያዎችን የዲግሪ ፕሮግራም ተቀላቅሎ በስኬ ስልጠና ላይ ይገኛሉ። ስለዚህ ኮሌጃችን የዲግሪና የዲፕሎማ ተማሪዎችን ተቀብሎ የሚያስተምር አንጋፋ ኮሌጅ ነው። ኮሌጅ ሮሳኖ አረቃጀልሳ ተሎስራለዶ ተኖ ቆጤሱ ዳጎማ ሆሮንስራኖ አስታኖ አት አት ጢንጣሎና ጢንጣው አስታኖ ታኩለ ግዶይት ካዲማ በልቻታኖ አሳተኖ ኢላቻቱንገሎንሳኔ ኑኒታቡቲሲኖ ኮሌጅ ተላንኪ ዲነና ሮሳና ሩሲሳት አንዳሪ ሶሬሲ ካላብራኑ ዘለቀሁ ኮሌጅ ለሚና ሾሌው ግማዳንኒ ሮሳኖ አደቀጀልስተነ ፋንታኖ ታኩለ ባራው ማሶተ ሽክኪኖሪ ዲግሬተና ዲፕሎሙን ቀጀልታን ከሽቲኖ ሚቶኩመና ሾሌና ሾሌ ሮሳኖ እክቲኖ ታኩሊኖ ማሶተ ሽክኪኖ ዲግሬተ ሮሳኖ ለማልክ ዶይቾ እክቲኖ ታቁመስኖ ካላብራኑ ታይተ ማሰማኑ ምሬሪኒኖ ሰየኑ ሮሳኖ ሾሌኑን ሰብትለ ለሚያንጋማታኖ ታዋቺሽኖ በዛሬው ዕለት ከኮሌጃችን በደረጃ 4 ዲፕሎማ በመደበኛና በተከታታይ ትምህርት መርሃ ግብር በሰባት የሙያ አይነቶች 953 ተመራቂዎች ማለትም 481 ወንድና 472 ሴት እንደዚሁም በፖስት ቤዚክ ዲግሪ በሶስት የሙያ አይነቶች 91 ተማሪዎች 49 ወንድና 42 ሴት በአጠቃላይ በደረጃ 4 እና በፖስት ቤዚክ ቢኤስሲ ዲግሪ 530 ሰልጣኞች ወንድ ሰልጣኞችና 514 ሴት ተማሪዎች በድምሩ 1044 የሚመረቁ ይሆናል። ማሰማኑ ሩሳኖ ነው ኦጊማንሳኒ ተጋንሳ ማናማቴኒ ዋታኖ ታጆይዲ ነው ማጋኑ ፋጂሮ ከራንቺ ማዊንከሮ ተማሮ ማሙይናኒ ዳጋ ያራጋላጋላቴ እና ኡሞያ ኮኒ አልባኒ ሮሬ ለጠወየ ሳቴቲ ኢሚቶያ